ሰላም ጤና ይስጥልኝ። ዛሬ የክክ ወጥ አሰራር አሳያችኋለሁ። የሚያስፈልጉ ነገሮች ክክ፣ አተር ክክ፣ ቲማቲም የተፈጨ እንዲሁም የተፈጨ ሽንኩርት፣ እዚህ ውስጥ ደግሞ የወጥ መከለሻ ነው ጥቁሩ፣ እንዲሁም ጋርሊክ ሳልት እና ሬጉላር ጨው ነው። በመቀጠል ደግሞ የወጥ ቅመም አለኝ እዚህ ጋር መጨረሻ ላይ የሚጨመር፣ እንዲሁም የተፈጨ ነጭ ሽንኩርት እና ዘይት ነው። በመቀጠል የማደርገው ነገር ቢኖር ያለኝን የአተር ክክ ማጠብ አለብኝ ከማብሰል በፊት። እሱን በደንብ አድርጌ አጥበዋለሁ። በደንብ አድርጌ ካጠብኩት በኋላ ምክንያቱም ከመቀቀላችን በፊት ማጠብ አለብን። ከዛ እንደዚህ አድርጌ በደንብ አድርጌ አጥበዋለሁ። ካጠብኩኝ በኋላ ውሃ ጨምርና ክኩን አበስለዋለሁ፣ ለብቻው በጎን በኩል ማለት ነው። ቀስ አድርጌ በሚዲየም ሂት እንዲበስል አድርጋለሁ ጎን ለጎን። ከዛ በጎን ደግሞ ሽንኩርቴን ማቁላላት ጀምራለሁ ማለት ነው። ስለዚህ ሁለቱንም በጎን በጎን ብታስኬዱት ሰዓት ሴቭ ታደርጋላችሁ። ዛ ቲማቲም እጨምራለሁ። ቲማቲም ከጨመርኩ በኋላ በደንብ እንደዚህ አድርጌ አደባልቀዋለሁ። በደንብ እንደዚህ አድርጌ ካደባለኩት በኋላ እንደምታዩኝ እየሄድኩም ክኬን ቼክ አደርጋለሁ። ክኩን በደንብ እየፈላ ነው፣ እየበሰለልኝ ነው። ከዛ እዚህ ጋር ማቅላላውንም በደንብ ቼክ አደርጋለሁ። ደህና ውሃው እስኪተፋ፣ በደንብ የተፋውን ውሃ እስኪመጥ ድረስ እጠብቀዋለሁ፣ ሲቁላላልኝ ማለት ነው። ክኬም እዚህ ጋር በደንብ እየፈላ ነው። ክዳኑን ያነሳውበት ምክንያት እየተደፋ ሲያስቸግረኝ ክዳኑን አነሳሁት። እንደምታዩት በጣም ተበስሏል ቲማቲሙና ሽንኩርቱ። ከዛ ዘይት ጨመርኩበት። ስታዩ ታያችሁ፣ ውሃ እንትን የሚል የለም፣ ይተፋ የለውም። በደንብ አድርጎ እስከሚመጣው መጠበቅ አለብን፣ ዘይታችንን ለመጨመር ማለት ነው። ከዛ ዘይታችንን ካደረግን በኋላ በደንብ እንዲቁላላልን አማስለን ቁጭ እናረጋታለን ለትንሽ ደቂቃ። ከዛ በመቀጠል ያዘጋጀነውን በርበሬ እናመጣለን። በርበሬያችንን እንጨምርና አሁን በደንብ አድርገን እናደባልቀዋለን። እንግዲህ እንደምታያት በጣም ቆንጆ ሆና ተቁላልታልናለች። ዘይቱን ተፍቷል። ምስር ወጥ፣ ክክር ወጥ፣ አተር ክክ ወጥን ብዙ ጊዜ ሲሰራ ዘይት በጣም ይወዳል ይባላል። አሁን በመቀጠል መከለሻዬን ጋርሊክ ሳልቱንና ሬጉላር ጨውን ጨምርና በደንብ አድርጌ ሚክስ አድርጌ አማስለዋለሁ። በደንብ አድርጋችሁ ብታዋህዱት ቆንጆ ነው። ሰው ለሁሉም ቦታ ላይ ይዳረሳል። አሁን እንግዲህ እንደምታዩት በጣም ተቁላልታለች በደንብ ሆኖ። በዚህን ጊዜ የበሰለውን የአተር ክክ ወደ ድስቴ ገለብጣለሁ። ስትገለብጡት የአተር ክኩ ላይ ብዙ ጊዜ ውሃ አይኖረውም፣ ግን ካለውም ምንም ችግር የለውም። ውሃውን ብትገለብጡት አንድ ላይ ስትገለብጡት ውሃውን ማጥለል የለብንም። ከዛ በደንብ አድርገን እናደባልቀዋለን።
እንደምታውቁም በደንብ አድርጌ አደባልቀዋለሁ። ደስታችሁም እንዳይዘባችሁ በጣም መጠንቀቅ አለባችሁ። እንደምታውቁት ቆንጆ ሆኖ እየበሰለ ነው። አጥርኩኩም ያው ፈጠጥ ብለዋል። ብዙ ሰዎች እንደዚህ ፈጠጥ ብሎ ሲበላ ደስ ይላቸዋል። በሌሎች ደግሞ በደንብ ብስል ብሎ ሲበላ ደስ ይላቸዋል። እንደፈለጋችሁ አድርጋችሁ መስራት ትችላላችሁ። እኔ በጣም ሲበስል ነው የምወደው እና እናቴም እንደዛ ጋር ያሳየችኝ። እንደሱ አድርጋችሁ መስራት ትችላላችሁ። አያችሁ እየበሰለልኝ ነው በደንብ። ከዛ ውሃችሁ ትጨምራላችሁ። ውሃ ከጨመርን በኋላ በደንብ ማደባለቅ አለባችሁ። እንደዚህ በደንብ ከበሰለልን በኋላ እንደምታዩት አሁን ፈጠጥ ያለ አትርክክ እንደ ሞተት ያለ ነው። ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርት በጣም ምርጥ ነገር ነው ለወጥ። ወጥ ያለ ነጭ ሽንኩርት አይደረግም። እንደምታዩት ክኳ በጣም እየተንተከተከች ነው። በደንብ እየበሰለ ነው። እንዳያችሁ ቴክስቸሩ እየተቀየረ መጣ። ፈጠጥ ያለ ነበረ፣ አሁን እንደዚህ ሙትት ያለ ነገር እያለ መጣ። ብዙ ሰዎች በዚህ አጋጣሚ ልነግራችሁ የምፈልገው ፈጭተውም የሚሰሩት ሰዎች አሉ፣ ከተቀቀለ በኋላ የሚፈጩት አሉ። ግን እንደዚህም በዚህም መልኩ መሰራት ይችላል። ከዛ አሁን ሊወጣ ስለሆነ መከለሻዬን አደርጋለሁ። የወጥ ቅመሜን ማለቴ ነው። የወጥ ቅመም ልክ ሊወጣ ሲል ነው መደረግ ያለበት። ትንሽ ነው የሚያስፈልጋችሁ። በጣም ጥሩ ጣዕም ይሰጠዋል፣ ሽታ ይሰጠዋል። በጣም ነው የሚያጣፍጠው። እንደምታዩት በደንብ እየተንተከተከ ነው። ያው እንደምታዩት ክክ ወጡም ደርሷል። በጣም ቆንጆ ሆኖ ነው የወጣው። በጣምም አልቦካም። ፈጠጥ ፈጠጥ ያለ አተርክክ ስቲል እናያለን። ሁላችሁም በየቤታችሁ ሞክሩት። በጣም ነው የሚጣፍጠው። ስላያችሁኝ አመሰግናለሁ።